ቆንጆ እና ለስላሳ ፒንክ የከንፈር ከለር እንዲኖራችሁ ከፈለጋችሁ ይሄን ቪዲዮ ለእናንተ ነው። ስለዚህ ቪዲዮውን እስከ ሙሉን ይዩት። በጣም ሾርት ቪዲዮ ነው። አይንሾ ነኝ። ሰብስክራይብ፣ ሼር እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። አሁን ወደ አሰራሩ ነው የምንሄደው። አብራችሁኝ በትዕግስት እዩ ቪዲዮን ማለት ነው። የእኔ ቤተሰቦች እንዴት ናችሁልኝ? ዛሬም ተመልሼ መጥቻለሁ። ሰሞኑን ጠፍቻለሁኝ። ቪዲዮዬም ቫይራል እየወጣ አይደለም። ኮፒ ሊንክ እንድታደርጉልኝ አስቸግራችኋለሁ። ዛሬ ከንፈራችሁ እየጠቆረ ላስቸገራችሁ እህቶቼ የሚያግዛችሁ ቆንጆ የከንፈር ስክራይብ ነው የምንሰራው። ስኳር ያስፈልገናል። እንደምትመለከቱት ሁለት በትንንሹ ማንኪያ ምንም ሶስት ማድረግ ትችላላችሁ፣ ችግር የለውም። እንደዚህ እናረጋለን። እኔ ለአሁን ብቻ ስለሆነ ማዘጋጀው እንደዚህ በዚህ መልኩ ነው ማዘጋጀው። በርከት አድርጋችሁ አዘጋጅታችሁ ማስቀመጥ ትችላላችሁ፣ ችግር የለም። ይሄ የከንፈር ስክራይብ በየማርኬቱም አለ የሚሸጥ ማለት ነው። ነገር ግን ከመግዛት እንደዚህ ቤት ውስጥ ማዘጋጀት ትችላላችሁ። ከዛ በመቀጠል የምጨምረው አንድ ማንኪያ የሚሆን ይሄ የምግብ ከለር ነው። ፎቶውን እንግዲህ እንደምትመለከቱት እንደዚች ነው የምትሸጠው። ትነበብላችኋለሁ ብዬ አስባለሁኝ። እችን አንድ ማንኪያ እጨምራለሁኝ። ይሄ የከንፈር ስክራይብ በነገራችሁ ላይ እንደዚህ ቢዩቲ ሾፒንግ ላይ ምናምን ይገኛል። እሱንም ገዝታችሁ መጠቀም ትችላላችሁ። ነገር ግን ከመግዛት እንደዚህ መጠቀም ይቻላል። እነሱም የሚያዘጋጁት በዚህ መልኩ ነው ማለት ነው። ምንም አይነት ለውጥ የለውም። በደንብ አደባልቄው መለሳለሁ። የሎሚ ጠብ ትንሽዬ ነው ጠብ የማደርገው፣ ብዙ አይደለም። ትንሽ ሎሚ ጠብ አድርጉበት። ካደባለቅን በኋላ እንደዚች አይነት ትንሽዬ እቃ ውስጥ እንጨምራለን ማለት ነው። አሁን ሬዲ ሆኖልናል፣ እየተቀባው አሳያችኋለሁ። እንደዚች እንደውም ይሄ እቃ ትንሽ በስቶበታል። አነስ ያለ ውስጥ አድርጋችሁ መጠቀም። ከንፈራችን ስክራይብ ደርሶልናል። ስለዚህ አሁን ቀጥታ ወደ መጠቀሙ ነው የምንሄደው። ትወዱታላችሁ፣ እውነት ለመናገር ሞክሩት። ከዛ እንደዚህ አድርገን ከንፈራችን ላይ እናሸዋለን ማለት ነው። ስኳሩ በደንብ እንድታሹ ስለሚያግዛችሁ ስለዚህ እየጠረኩ እየደገምኩ ነው ማሻው።